ይህ ሰው ሀብቶም በርሄ ይባላል። ኮንሰርን ወርልድ ዋይድ የተራዶ ድርጅት ለስራ ብቁ ያደረገው በቀበሌ ተበብርና በቻሊት ተበብር ስራ አጥመሆኔ ታውቆ መተው ጠይቀውኝ በምፈልገው ሙያ በብረታ ብረት እንድማል። ኮንሰርን ወርልድ ዋይድ የተነሳበት ዋና ዓላማ አንድና አንድ ነው። ይኸውም ዓለማችን ከድህነት አረንቋ ተላቃ ማንም ህዝብ ስለ መራብ እንዳያስብ፣ ማንም ሰው መጠማትን እንዳይፈራ፣ ሁሉም ሰው የሰውነት ክብሩን ጠብቆ ተከብሮ እንዲኖርና ዋስትና መሆኛ መንገድን መቀየስ ነው። ይህ ተራድኦ ድርጅት ኢትዮጵያ ውስጥ ያለውን ስራ አጥነት ልክታ ላቁም አይደለም የሚለው ቢችል ምንኛ በወደደ። ነገር ግን በእያንዳንዱ ሙያ ላይ የተሰማራን ወጣት በያዘው ስራ ብቁ ማድረግ እና ሙያ ያለው የባከነን የህብረተሰብ አካልን በሙያው ያሰለጥናል። ይህን ተከትሎም በዘርፈ ብዙ ሙያዎች ፍጹም አሰፋን ጨምሮ ሌሎችንም ትጉህ ወጣቶችን እያሰለጠነ ይገኛል። በስልጠናው ከመውሰዴ በፊት ምንም ስራ አልነበረኝም። አጋጣሚ በራፍ ላይ ቁጭ ብዬ ነበር፣ አነጋገሩ። እድሉን ለመጠቀም ስራ ስለሌለኝ ለጊዜው ቁጭ ብዬ ነው ያለሁትኝ። ስራ የለኝም፣ ምንም የለኝም። አጋጣሚውን በማግኘቴ ደስ አለኝ። እኛ በፊት ዱርዮች ነበርን፣ ጫት መቃም ነበረ፣ እንደዚህ አይነት ስራ ማንሰራም ነበር። ግን ቻድ የተባረገልን ትብብር ወደ ስራ ሰልጥነን ወደ ስራ ገብተናል። ጸጉር ስራ ነው የምሰራው፣ ነገር ግን ሙያው በደንብ አልነበረኝም። ይሁንና የቀድሞው ያሰለጣጠን ሁኔታ ወይንም ሰራተኞቹ ልምዱን ያገኙበት መንገድና የብቃታቸውን ልኬት ባለመያዛቸው በሰሪውም ለአሰሪውም ጉዳዩን አሳስቦት ነበር። በዚህ ምክንያት ስራ አጥነት ምርታማነትን መቀነስ ጨምሮ የድህነት መምጫ ምክንያት ሆኗል። ይህን ነገር ልብ ያለው ኮንሰርን ወርልድ ዋይድ ከአውሮፓ ህብረት ባገኘው ልገሳ ምርታማነትን ከአነስተኛና ጥቃቅን ሰራተኞች ጋር እንዴት ማስኬድ ይቻላል በሚል ርዕስ ዙሪያና የኢንፎርማል ሴክተሩና ማርኬቱን የሚያስተዋውቅበትን መድረክ አዘጋጀ። ይህ ፕሮጀክት ሲጀመር ቁልፍ የሆኑት ድርጅቶች የሚከተሉት ናቸው። ፋንትሻ ሰፋ የያዘችውን የጸጉር ማስተካከል ሙያ በስልጠናው ከፍ አድርጓለች። በዚህ ስልጠና ላይ 6 የስልጠና መርሃ ግብሮች ነበሩ። የመጀመሪያው የአውቶሞቲቭ መኪናዎች የቀለም ስራ፣ ጸጉር ማስተካከል፣ የጂፕሰም ስራ፣ የቆዳና አልባሳት ምርት ስልጠና፣ የብረት ስራ እና ቧንቧ ስራዎች ናቸው። እነዚህ የምትመለከቷቸው 6 ስልጠናዎች በአዲስ አበባው ቲቪኢቲ ሞጁል የተደረጉ ናቸው። ከዛ በኋላ ምን ተከናወኑ? ሰልጣኞች 1237 ደረሱ። ከነሱ ውስጥም 1039 አሉበት። 673ቱ ሰርቲፋይድ ሆኑ። 627ቱ ስራ ተቀጠሩ። 427ቱ አዲስ ስራዎችን ፈጠሩ። 43% የሚሆኑት ተመራቂዎች ከስልጠናው በኋላ ያገኙት የነበረው ገቢ በአምስት እጥፍ አደገ። አሳን ለአንድ ቀን ብትመግበው ጥቅሙ ለአንድ ቀን ነው። አሳ ማጥመድ ካስተማርከው ግን ህይወቱን ሙሉ መገብከው። ሰልጣኞቹ ምስክራቸውን እንዲህ ይናገራሉ። ወደፊት ትልቅ ህንፃ ላይ ወጥቼ ተከራይቼ መስራት ነው የምፈልገው። ያ እንደሚሆን እርግጠኛ ነኝ። አገሪቷም በዚህ ተያዘ በማደግ ላይ ያለች ሀገር ስለሆነች በብረት ስራ ሰፊ አማራጭ ይኖራል ብዬ እጠብቃለሁ። የወደፊት እቅዴ ቤተሰቦቼንም ይበልጥ ደረጃ ድርሼ እኔም ይበልጥ ደግሞ ሌላ ወገኖቼን እንደኒሁ እንትን ያሉትን አሉ ያለው የተቀመጡ እነዛን አስተምሬ እንደገና ተምረው እንደኔ እውቀት ይዘው ብዙ ደረጃ ለመድረስ ነው ጥረት ማድረግ። ይህ ፕሮጀክት ውሱን አይደለም፣ መቼምም አይቆምም።